ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ስለ ሀገር ዝግጅታችን ተጀምሯል። እንሆ እንደተለመደው ዛሬም የፖለቲካ ተንታኙ ስዩም ተሾመ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ። እንኳን ደህና ቆየሽ። ነበር መልካም እንግዲህ ፕሮግራም በመምራት አበበሽ ካሳይ ከእናንተ ጋር ቆይታ አደርጋለሁ። ዛሬ እንደሚታወቀው ነገ የሚታሰበውን የሀገር መከላከያ ሰራዊት ጥቅምት 24 2013 ላይ የአሸባሪው ህወሓት የወሰደበትን እርምጃ ሁላችንም የምናውቀው እውነታ ነው። ኢትዮጵያንና የኢትዮጵያን ህዝብ ሉዓላዊነት የደፈረው አሸባሪው ህወሓት እነሆ ለድርድርም እንግዲህ ለእርቀ ሰላምም ወደ ደቡብ አፍሪካ ተወካዮችን ልኳል። በዚህም ዙሪያ የሚታወቀው አንድ እውነት አለ። ዛሬ የድርድሩ ውጤት ይሰማል ተብሎ ይጠበቃል። እንግዲህ አንዳንድ ሀሳቦች እዚህ ላይ የምናወራለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል እንግዲህ ለመግለጽ እንደሞከርኩት ጥቅምት 24 በሰሜን እዝ የመከላከያ ሰራዊት ላይ የተወሰደውን እርምጃ እናውቃለን። ምናልባት በዚህ ዙሪያ ወደ በኋላ ላይ ሰፋ ያለ ሀሳብ ታጋራናለህ። ነገር ግን ዛሬ የሚጠበቀውን እናስቀድም። ዛሬ የምንጠብቀው በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ ፌዴራላዊ መንግስት ተወካዮችና ማንም ውክልና ያልሰጣቸው ምክንያቱም የትግራይ ህዝብ ወክሎ እንዳላካቸው እናውቃለን፣ የተወከሉ እዛ ደቡብ አፍሪካ እንደሚገኙ ይታወቃል። በዚህ ዙሪያ ምንድን ነው የምንጠብቀው? ምናልባት ሮብ ነው ውጤቱ ይሰማል ተብሎ የሚጠበቀው። ዛሬ ሮብ ነው። ዛሬ የሆነ ነገር ይሰማ ብለን ተስፋ እናደርጋለን። የሚሰማ ይመስለኛል። በብዙ ጉዳዮች ላይ ያው ውይይቱ የተካሄደ ነው። ግን ለእኔ የሚታየኝ ደቡብ አፍሪካ የሚካሄደው ድርድር እንዳለ ሆኖ ንግግር እንዳለ ሆኖ የኢትዮጵያን ሰላምና ደህንነት በዘላቂነት ለመፍታት የሚያስችለው እና በዚህ ረገድ ትልቅ እንትን ቦታ ያለው ብዬ የማምነው የምክክር ኮሚሽኑ ነው። ለኔ እሱ በቀጥታ እንዳልሽው አሁን ቅድም እንዳልሽው የውክልና የሌላቸው ምርጫ አጭበርብረው ምናምን ነገር እንግዲህ የምናውቃቸው ወያኔዎች ሄደው ውክልና ለራሳቸው ሰጥቶ እዚያ የሚያደርጉት ነገር ሳይሆን ይሄ ምርጫ ኮሚሽኑ በዋናነት ሄዶ በቀጥታ ከትግራይ ህዝብ ጋር ነው የሚነጋገረው። የትግራይ ህዝብን ድምፅ ነው የሚያዳምጠው። ለእኔ ከዚህ ከድርድሩም ከንግግሩም በላይ ይሄኛው የኮሚሽኑ ስራ ነው ትኩረት የምሰጠው። ለእኔ በቀጣይ ምን ሊሰራ እንደሚችል ይሄ ደግሞ የሚሆነው ያው ይሄ ሽብርተኛ ቡድን ከዚህ ሽብርተኛ ቡድን ማነቆ መላቀቅ አለበት። ማህበረሰቡ ከዚህ ከህወሓት እገታ ተላቆ ሀሳቡን በነፃነት የሚገልጽበት እድል ማግኘት አለበት። እሱን ካገኘ በኋላ ብሔራዊ ኮሚሽኑ የትግራይ ህዝብን ድምፅ አዳምጦ በህዝበ ውሳኔ የሚፈቱ በምክክር በአስተዳደር በየደረጃው በሚገኙ መንግስት ኃላፊዎች ውሳኔ የሚፈቱት በዛ መልኩ መፍትሄ እንዲያገኙ የሚቻልበት ሁኔታ ይመጣል። ይሄ ደግሞ ከትግራይ ብቻ አልፎ ትግራይ ላይ ብቻ የሚሆን ሳይሆን በሁሉም የሀገሪቱ አካባቢዎች፣ በሁሉም ብሔር ብሔረሰቦች፣ በሁሉም ክልሎች ውስጥ ያሉ ችግሮችን በዘላቂነት ለመፍታት የሚያስችል አካሄድ እንደሆነ ይታየኛል። እዛ ላይ ነው ትኩረት የማደርገው ለእኔ እንደ ዘላቂ መፍትሄ ልስትኝ። ከዛ ባለፈ አሁን በደቡብ አፍሪካ የሚካሄደው ነገር ብለሽ ላልሽው ከዚህ ቀደም በተደጋጋሚ ስናወራ የነበረው ነገር አለ። ህወሓት የራሱንም ህልውና ለማታደግ ሆነ ወይ ጦርነቱን ለማስቆም ወይም ፍላጎት ማንኛውንም ነገር ለማድረግ ግንባር ቀደሙ ነገር ትጥቅ መፍታት አለበት ነው የእኛ የኢትዮጵያ መንግስት እንደ መንግስት የሚሄድበት አካሄድ። ከዚህ ቀደም በተደጋጋሚ ስናገር የነበረው አለ ትጥቅ ማስፈታት ነው። ድርድሩም ጦርነቱም አላማና ግቡ ህወሓትን ትጥቅ ማስፈታት የሚል ነው። ለምን የችግሩ ስረ መሰረትና የችግሩ ዋና መንስኤ የዚህ ሽብርተኛ ቡድን ላይ የጦር መሳሪያ መያዙና ይህን ጦር መሳሪያ ደግሞ አንድ ህዝብን ለማገት፣ ህዝብን ለማሸበር፣ እርዳታ ለመዝረፍ፣ በእርዳታ ህጻናትን ለመመልመል የሚጠቀሙ ኤቭሪ መጥፎ የሆኑ ነገሮችን ለመስራት የሚጠቀሙ ጦር መሳሪያው ነው። ጦር መሳሪያውን ካስፈታሽው ጥርሱ እንደወለቀ ውሻ ነው የሚቆጠረው። ከዛ በኋላ ያው ይጮሃል፣ ከዛ በኋላ ይለፈልፋል እንጂ ግን አሁን እንደሚያደርገው በፌዴራሉ መንግስት ላይም ሆነ በህዝቡ ላይ የሚያደርገውን ጫና ማድረግ አይችልም። ስለዚህ ትጥቅ ማስፈታት የሁሉም ቁልፍ ነገር፣ የድርድሩም የጦርነቱም። ጦርነት የምናደርገው ህወሓት ትጥቅ ማስፈታት። አንዳንዶች ህወሓትን ማጥፋት ከስሩ መንቀል የሚባል ነገር አለ። ከሰሞኑ አንዳንድ የፖለቲካ ፓርቲዎችም ጭምር የሚሰጡት መግለጫ አለ። እንደዛማ ቢሆን ኖሮ እኮ በጣም ቀላል ነበር። አስተሳሰብ አይነቀልም እንጂ ህወሓት አስተሳሰብ ቡድን ብቻ አይደለም።
ውድ እንደዚህ ቀለል አርገን ነው እንደዚህ ማቀላል ከሆነ 27 አመት ኢትዮጵያ ላይ ይቀመጥም ነው እንደዚህ ማቀላል ከሆነ ይሄንን ሀገር በዚህ ልክ በብሔር ፈልፍሎ ሸንሽኖ ሸርሽሮ ሀገር ለማፍረስ ጫፍ ላይ ደርሰም ነው ቡድን ቆ ኦፍ ኮርስ ማፊያ ቡድን ነው ግን ዝም ብሎ ተራ ቡድን ብለን ምን ነው አለ ብሔርተኝነት መጥፎ ነው ምን ያረጋል ያውራል ይሄ ቡድን በብሔርተኝነት መሰጠኝ ሳቤ ነው የሚል ሌላ ነገር እንዳታይ እንዳትሰሚ ያረጋል ቡድኑም በራሱ ያረጋል አስተሳሰቡም ያረጋል እዚ ላይ በጣም እኔ ደጋግሜ የምጠቅሳቸው ዶክተር አረጋዊ በርሄ ያሉ ምን ይላሉ ህዝቡን ሞቢላይዝ ለማድረግ ብለን እንትጠቀምን ይላሉ ይሄ የትግራይ ብሔርተኝነት እሱን የተጠቀምነው ህዝቡን ሞቢላይዝ ለማድረግ ብለን ነው ይላሉ ግን ያ ሞቢላይዝ ለማድረግ ብላችሁ ብለን የተጠቀምነው ነገር ይዞን ጠፋ ነው የማይመለስ ሆኖ ይዟችሁ ወደ ልገባ ነው ማን ጀምሮ እሳቸውንም ጨምሮ ባልደረቦቻቸውንም ጨምሮ የበላ አካሄድ ነው ይሄ ምልልሽ ነው አንዴ ዛንቱን እስከገባሽ ልጓም የለውም ማቆም አትችይም እና ራስሽን እየበላሽ እስከመጨረሻው እስከመቀመቅ ይዞሽም ይሄም ስለዚህ አስተሳሰብ ነው ብለን ስንል ራሱ ፈጣሪውንም ይበላል ነው ለራሱ ለፈጣሪው ማደገኛ ነው ያን ነገር እና ሀገርን ብቻ ሳይሆን ቡድንን ብቻ ህዝብን ብቻ ሳይሆን ራሱ ቡድኑም ይዞ ገደል የሚገባ ነው ህወሓትን እዚህ ደረጃ ይዞት የመጣው ለዛ ነው ህወሓት የማይሰማ የማይበስል ተብሎ ተነግሮ የማይለወጥ የነበረ አንዱ ምክንያት ምንድነው የዚህ የእውር ድንብር አካሄድ ሆነ የፖለቲካ አመለካከት ስለያዘ ነው ያ አመለካከት ነው ይዞት መቀመቅ የሚሄደው ነው ይሄ በፓርቲ በቡድን ብቻ ሳይሆን በማህበረሰብ ደረጃ አስርጦታል ባይሆንማ ማይሞትልታል ሰው ህይወቱን ኩሰጥበት የትግራይ ልጅ ተገዶ ነው ሁሉም ሰው ተገዶ ሊዋጋ ይችላል በነገራችሁ ላይ መስሎት አምኖ ነው ብሎ ይጠቅመኛል ብሎ የሚዋጋለው ተገዶ የህፃን ልጅ የደሃ ልጅ እንደሚዋጋው ሁሉ የህዋትን አጀንዳ ተቀብሎ የሚዋጋም እኮ አለ ይሄንንም ማሰባለው ያ ደግሞ ምን ይሆናል ማለት ነው አቋምና አመለካከት ያ ምንም አልሮንግ ቢሆን እሺ አምኖበት አንዛ ሰዎች ማለት ነው ስለዚህ እናጥፋ ብለን ስንል 100 ሺህ ሰው እናጥፋ እንደማለት ያን የሚሆን ይሄ ከባድ ነው አመለካከቱን መንቀል እንችላለን ወይ ብለን ስንል ያንን አመለካከት ባንድ የመንቀል አንችልም ያንን ማህበረሰብ መንቀል እሱ ማለት ዘር ማጥፋት ነው የሚሆነው ያ ሮንግ ነው ባይን ይምስል ሆነ አይችልም ስለዚህ ምን እናርግ ትጥቅ አስፈጨዋለሽ ትክስ ታስፈጁ ምን ይሆናል ጥርሱ ነው የሚነቀለው ያ ጥፍሩ ነው የሚነቀለው ህዝብ የሚወጋበት አገር የሚወጋበት ከዛስ ምላሱ ብቻ ነው የሚቀረው ከዛስ ይናገር ያ መብት ይሆናል ሐሳቡ መገዝ መብት ይሆናል ሰዎችን ማሸበር ህዝብን ማገትና መከላከያ ለጥቃት ማድረስ የመንግስትን መዋቅር ማናጋት ነው ሰት የሚሆነው ያንን ሳታደርጊ አቋምሽን ማራመድ ከሆነ እሱ አንድ ነገር በነገርሽ ላይ ከህወሓት ያልተናነሰ አቋም የሚያራምዱ እኮ ሌላ ገንጣይ ቡድኖች አሉ እዚህ አገር ውስጥ እኮ ተመሳሳይ አጀንዳ ያዙ እነሱ በህወሓትና በእነሱ መካከል ያለው ልዩነት ምንድን ነው? እነዚህኞቹ ያው ጦር መሳሪያ የላቸው ያኛው ትጥቅ ታጠቀ ስለሆነ ነው። ስለዚህ ትልቁ ነገር ምንድን ነው? ህወሓትን ትጥቅ ማስፈታ ነው። ህወሓትን ትጥቅ ማስፈታሽ ማለት ሐሳቡ ከዛ በኋላ ሟች ነው። ሐሳቡ ሟች የሚሆነው ምንድን ነው? በተጨባጭ መሬት ላይ ካለው እውነታ ጋር አብሮ ማሄድ ስለሆነ ነው። ያም ማለት ህወሓት በተደጋጋሚ ያው እንግዲህ ስሙኑ ምኑ ይላል እንጂ አንድም ቀን አላማና ግቤ የትግራይ ህዝብን መገንጠል ነው ትግራይን መገንጠል ነው ብሎ ሲናገር አንሰማውም አይናገርም በአደባባይ ከተናገረ ህዝቡ እንደሚተፋ ያቃል ስለዚህ ምንድነው ማለት ተህነግ ነው ስሙ በአማርኛ በትግርኛ ሲነገር ግን ህወሓት ሲባል ግን ሌላ ነገር ነው የሚመስለው በአማርኛ ግን ተህነግ ማለት የትግራይ ነጻ አውጪ ግንባር ማለት ነው ገንጣይ ቡድን ማለት ነው ይሄን ግን አይናገርም በትግርኛም እኮ ቃል በቃል እሱ ነው በትግርኛም ያው ግን እንትኑ ምንድነው በአማርኛ ለኛ እንዳይነገር በኋላ እኮ ነው የገባንኛ ራሱ ተተርጉሞ እኮ ነው የገባን ኢኔ ሴንስ ገንጣይነቱን ስታዩ ያመለካከት በራሱ ከስሙ ከሳቢ ራሱ ተሸነፈ መመገንጠል አጀንዳ ይዞ አዲስ አበባ ውስጥ ቁጭ ብሎ 27 አመት ስልጣን ይዞ ነው። ስለዚህ ይሄ አካሄድን እንዴት እናርግ ብለ በሚለው ላይ ድርድሩም ጦርነቱም ሁሉም ነገራችን አላማና አገባችን ምንድነው እሱ ይሄንን ሽብርተኛ ቡድን ትጥቅ ማስፈታ ትጥቅ አስፈታሽ በኋላ ከዛ በኋላ ያለው ሂደት በምን የሚፈታ ነው በብሔራዊ ምክክር ኮሚሽን የሚፈታ ነው ይሄ ነው። መልካም ብዙ ጊዜ እንግዲህ ቀድሞ ጦርነቱም ከመጀመሩ በፊት የኢትዮጵያን መንግስት የሚወቅሱ የተለያዩ አካላት አሉ። የትግራይም ተወላጆች ሆነው ምክንያቱም ያኔ የህወሓት
አመራሮች ያሰለጥኗቸው የነበሩትን በልዩ ኃይል ስም የታጠቁ ወጣቶችን ያኔ ቁጥራቸውንም እነሱ ሲነግሩን እንደነበረው በርከት ያሉ ናቸውና በክልል ደረጃ ያን ያህል ጦር መኖር ነበረበት ወይ? ያኔ መደረግ የነበረበት ነገር ባለመደረጉ በኋላ ላይ እንዳየነው የሀገር ሉዓላዊነት የሚያስከብረውን መከላከያ ሰራዊት ላይ ያ እርምጃ ተወሰደና ያ ትጥቅ ማስፈታት የሚለው አንደኛውና የመጀመሪያውም የመጨረሻውም አማራጭ መሆን እንዳለበት ያስገነዝበናል። ምንጊዜም ከመከላከያ ሰራዊት ሉዓላዊነትን ህዝብን ሊጠብቅ ከታጠቀው ህጋዊው ሰራዊት በላይ የክልል ሰራዊት በዛ ልክ መታጠቁ አደጋው እንድናይበት ከዚህም በኋላ ሌሎችንም ነገሮች የበለጠ እንድንመለከትበት ያደርጋልና እኔ ትጥቅ ማስፈታት የሚለው በተለይ ለትግራይ ህዝብ የረፍት ቀን መጀመሪያ ብዬ ነው ማስበው። በነገርሽ ላይ አቤ ተመሳሳይ ትሬንድ የት እንደነበረ አይተሽ ከሆነ እኮ ሶማሌ ክልል አለ። ሶማሌ ነበረ። በሶማሌ ክልል ማተር የሚያደርገው ከላይ ሆኖ አመራሩ እንዴት ነው ማኔጅ የሚያደርገው? አመራሩ እንዴት ነው የሚመራው? ያንን አሁን ልዩ ኃይል አያስፈልግም ይላሉ። ልዩ ፖሊስ አያስፈልግም። ያስፈልጋል። አክቹዋሊ ሶማሌ ክልል ነው የጀመረው በዚህ ረገድ ጠንካራም ኃይል ነበር። የውጭ ኃይሎችም ብዙ ገብተው ሲያሰለጥኑ ነበር። ነገር ግን እንዳልሽው አሁን ያ በህግ ካልተገዛ ያ የመጀመሪያው ነው። እያንዳንዱ የትኛውም የጸጥታ አካል ከፌዴራል የጸጥታ አካል ጋር ብቻ ሳይሆን ከመከላከያ አንድ መከላከያ ነው ያለው። ለመከላከያ ተገዥቶኛል። መከላከያ የሀገር ገዢ ስለሆነ የሀገር ደህንነት ስለሆነ የሀገር መከላከያ ስለሆነ የሀገር ሉዓላዊነት የሀገር አንድነት የሚከበርበት ስለሆነ ያንን እንትን ስትይ ያው ሰው እንደ እንትን ይመስለዋል። አንዳንዴ ዝም ብሎ መከላከያ የሆነ ጦር እዛ ጋ የተቀመጠ ያ ጦር ያ መንግስትን ነው የሚመስለው። አክቹዋሊ መንግስት ነው እንትን የሚለው። ነገር ግን አንድ መታወቅ ያለበት ነገር መከላከያን ስነኪ ሳር ቅጠሉ ነው የሚነሳብሽ። ወያኔ ላይ ሆኖ ያ ሳር ቅጠሉ ማለት እያንዳንዱ ሰው የትኛውም ኮርነር ያለ ያለውን እጁ ላይ ያለውን የሚወረውርብሽ። ያ የሆነበት ምክንያት ምንድን ነው? እንደው መከላከያ በቃ ከዚህ በፊት የነበረው 27 ዓመት ለኢትዮጵያ ኖሮ ኢትዮጵያ ነው አይደለም። እኔን አስሮኝ ጠፍንጎኝ ያመጣኝ ለምሳሌ መከላከያዎች ናቸው። ከወሊሶ እዚህ ማዕከላዊ ድረስ ግን ቅም ያስኩባቸው ነው አላስኩም። እነዚህ በአድርግና አታድርግ መርህ የሚሉ ሰዎች ናቸው። አድርግ ሲባሉ የሚያደርጉ ናቸው። እኔ መቶ ሲይዙኝ እነዚህ ሰዎች ይህ አሸባሪ ነው፣ ሀገር አውዳሚ ነው፣ እንደዚህ አርግ እና በቃ ይሄ እኔ አሁን ለእነሱ አሸባሪ ነኝ በዛ ነው አይዶን ብሌም ዝም ብሌም አላደርጋቸው። በእዝ ሰንሰለት የሚሰሩ ሰዎች ናቸው እነዚህ። አድርግ ሲባል የሚያደርጉ ናቸው። ከዛ አድርግ ብለሽ ስታያቸው ሄዶ የሚሞቱልሽ ናቸው። ለአንቺ ብለው የመጨረሻውን አልቲሜት ፕራይስ የሚከፍሉ ሰዎች ናቸው። የመጨረሻውን ዋጋ የሚከፍሉ እነዛ እኔን ማዛቸው አይደለም ብለ እኔን ማዛ እኔን እንዲያዝ ያደርጉት ሰዎች ነው የማየው። ምንም እንዳልሆንክ ያውቃሉ። ለሀገር የመለፋ ሰው ሀቀኛ ሰው እንደሆንክ ያውቃሉ። አውቀው ነው የላኳቸው። እነዚህኞቹ ሰዎች ግን አድርግ አታድርግ መረ ነው የሚሰሩት። አድርግ የተባሉትን ያደርጋሉ፣ አታድርግ ያሉትን አይሰሩ። ዜን በዚህ መርህ ውስጥ ምንድን ነው እሱ እነዚህ ሰዎች ሄደው መጥተው የመጨረሻ ዋጋ የሚከፍሉልሽ የሀገርሽን አንድነትና የህዝቡን ሰላም የሚያስከብሩሽ ይህንም ደግሞ እስከ ህይወት መስዋዕትነት ሄደው የሚከፍሉ ሰዎች ናቸው። እሱን እናያለን። ግን አሁን ቅድም ስታነሽ የነበረው ያለው እንግዲህ ይህንን ሀይል ነው ሰሜን እዝ የዛሬ ዓመት ሁለት ዓመት ጥቃት ያደረሱበት ያ በጣም ትልቅ ክህደት ነው። የመጨረሻው ክህደት የክህደት ደረጃ ነው። የክህደት ደረጃ ስልሽ መተው እህል ሲያዱ ነበር የነበረው። ዛስ ሶ ፔንፉል እኮ በጣም ፔንፉል የሚያደርገው ነገር ምንድን ነው? እነዛ ሰዎች አይሽ የኖሩትን ህይወት ነው ከዚህ በፊትም ሲያደርጉ የነበረው ምናምን ሲያደርጉ የነበረው ነገር ነው ማለት እንዲህ ክፋት ስታስቢ እንዴት እንደዛ ማድረግ እንደሚቻል ማለት እያንዳንዱ ስፔሲፊክ ዲቴል በክፋት አቅደሽ አስበሽ ከዛ በኋላ ማታጠበቀሽ እነዛን ሰዎች መግደል አይ ነው። እኔ በህይወቴ በጣም የተፈጸመ ትልቅ ክህደት ነው ይመስለኛ ነገር ነው። እውነት ነው። ትጥቅ ማስፈታት ጋር አንድ ተጨማሪ ሀሳብ ልናገር። በጣም የረፍት ቀኑ ነው ለትግራይ ህዝብ የመጀመሪያው ቀን ብዬ የማስብበት ምክንያት ቅድም እንዳልነው በርከት ያሉ እንግዲህ የህወሓት አመራሮች ያስታጠቋቸው ያስታጠቁበትን ዓላማ እናውቃለን። የትግራይን ህዝብ ለመጥቀም እንዳልሆነ እነሱ ወደ በረሃ ሲሄዱ እነሱን አጅበዋቸው እንደሄዱ እናውቃለን። እና እዚህ ሁኔታ ላይ ያለው የትግራይ ህዝብ
በማን የታጠቀ ኃይል ሽብር ውስጥ እንዳለ ደግሞ እናቃለን። መረጃው እየደረሰን ነው። እንደ ምሳሌ መጥቀስ የሚቻለው አብዛኛው የትግራይ ህዝብ ልጆቹን ወደ በረሃ ወይም ወደ ትጥቅ ትግሉ ከላከ በኋላ ተመልሶ እየተሸበረ ያለው በራሱ በታጣቂዎቹ ነው። በተለይ ደግሞ ልጆቻቸውን ያላኩ የገንዘብ አቅም ያላቸውን የክልሉ ተወላጆች በተለያየ መንገድ ወደ ህገወጥ ወደሆነ ስራ ተሰማርተው ህዝቡን እያሸበሩ እንደሆነ መረጃዎች ይደርሱናል። ስለዚህ የመጀመሪያው ረፍት ለትግራይ ህዝብ ነው የምለው ለዛ ነው። ህጋዊ ያልሆነ ቡድን አብሯቸውም ያለ እነሱም ራሳቸው በዛ በታጠቁበት ልክ ህዝቡን እያሸበሩ እንደሆነ የሚደርሰን መረጃ ያመለክታልና የመጀመሪያው የረፍት ቀን ነው የምልበት ምክንያት ለዛ ነው። ምክንያቱም ህጋዊ ትጥቅ ስላልሆነ የያዙት። አቤ እኔ አድሃቂ ተምሬያለሁኝ፣ 2 ዓመት ቤት ተከራይቼ ኖሬያለሁኝ። እና ያው የመቀሌ ሰው ታውቂያለሽ፣ የመጀመሪያው እንትኑ የመሀል ሀገር ሰው ከሆንሽ ማንም ሰው አይናገርሽም። በጣም ዲሰንት ነው ሶሳይቲ። ማታ አምሽተሽ ትመጫለሽ፣ ማንም አይናገርሽም። እኔ ግን እንደምን ታይም እኔ ቤት ጋር እኔ ጋር እንደም እኔ ጋር የሚያደር ደሞ ጓደኛ አለኝ። እሱ ያድግራል ልጅ ነው፣ ያው እዛው መቀሌ ነው የሚኖረው፣ መቀሌ ዩኒቨርሲቲ የሚያስተምረው። ሀሮማ አብረን የተማርነው ከሱ ጋር ቢኤ ዲግሪ ማለት ነው። እና በጣም ቤስት ጓደኛ። እሱ ደግሞ ይመጣል እኔ ጋር። አሁን ልብ አድርግ፣ እኔ ኖቲስ አድርጌ የማላቀው ነገር ነው የምነግርሽ። እኔ ማታ መሸት አድርጌ 1-3 ሰዓት 4 ሰዓት እመጣለሁ ወደ ቤት። ስገባ አንድም ቀን ሰው ተናግሮኝ አያውቅም። በር ላይ ያስቆሙኝ ሰው አያውቅም። የማውቀው ነገር ግን መቀሌ ከተማ ውስጥ ማለት አሁን አድሃቂ ምልሽ አካባቢ ታውቂያቸዋለሽ፣ ምስ አድሃቂ አካባቢ ኮርነር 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 ላይ ጎጆ ቤቶች አሉ፣ ዳስ ቤቶች፣ የጥበቃ ቤቶች አሉ። እዛ ጥበቃ ቤቶች ውስጥ ያሉት ምኖች ናቸው? የቀድሞ የህወሓት ታጋዮች የነበሩ ሰዎች ክላሽ ይዘው ይቆመጣሉ። ሲል እኔ እንግዲህ ኖሬ ያየሁት ነው የምነግርሽ። እና ጥበቃ ነው አካባቢ ጥበቃ ናቸው እነሱ ተብሎ ነው የሚታሰብ። ለካ እኔን ዝም የሚሉኝ የመሀል ሀገር ሰው እንደሆንኩ አውቀውና ያው እኔን ደግሞ ሲናገሩኝ ያው ወሬው ስለሚስፋፋና ነገሩ እንትን ስለሚል አውቀው ነው ጸጥ የሚሉኝ። ሌላው ትግራዋይ ግን ስትሬት ነው የሚቆጣጠሩት። እንዴት እንዳወቁ ታውቂያለሽ? ይሄ ጓደኛዬ ማታ ሲመጣ ሁል ቀን ይዙታል። ለምንድን በዚህ ሰዓት አምሸ የምትመጣው? ለምንድን እንደዚህ የምታደርገው ይሉታል። ልጁም ደግሞ አመል አለበት የተወሰነ መጠጥ ቀማምሶ ነው የሚመጣው። ይጨቃጨቃል ከሱ። እኔ አንድ ቀን ያላየሁትን እንዴት አንተን ነው እንዴት ለምንድን ነው የሚይዙ ብዬ ሁሉ ይጨቃጨቀዋሉ ከሱ ጋር። ይሄ ሌላ ሰው ዊርድ ነው ልልሽ የፈለግኩት። እኛ እዛ እየኖርን ፊል አላረግነውን፣ የትግራይ ማህበረሰብ ግን እዛው ያሉ እዛው ተወልዶ ያደገው ትጋሩ ፊል አርገዋል። ህወሓት ከኛ ይልቅ እነሱን ስትሪክትሊ ነው የሚቆጣጠረው። ነፃ ይወጣል ብለሽ ስትይኝ መዋቅሩ፣ ቁጥጥሩ፣ ጭቆናው ያለው ከስር ከሰፈር እስከ ላይ እስከ ክልሉ መስተዳድር ድረስ ነው። ከፈለግሽም እስከዚህም እስከ አዲስ አበባ ተመጮ ትችያለሽ። ሁለተኛው ነገር ሁላችንም ማሰብ ያለብን ነገር ህወሓት እዚህ አዲስ አበባ ተቀምጦ ቡድን ነው ያላችሁት፣ እንግዲህ ትንሽዬ ቡድን ምናምን ነገር ብለን ብዙ ሰው ያስባላል። ያ ትንሽ ብላችሁ ያላችሁት ቡድን ይሄ 100 ሚሊዮን ህዝብ እንደዚህ ጭፍልቅ አድርጎ 27 ዓመት ይዞ የኖረ ቡድን ነው። ዝም ብሎ በራሱ ያደረገው አይደለም። ተላላኪ አለው፣ አጎብዳጅ አለው፣ ታዛዥ አለው። እሱ የትኛውም ቦታ አለ፣ የትኛውም ማህበረሰብ ውስጥ እኛም ውስጥ አለ ነበረው። ለአፈናው ተጠቅሞበታል። ካላመናችሁኝ ኢህአዴግ፣ ኦህዴድ፣ ብአዴን ምናምን ደኢህዴን የሚባሉትን ጠይቋቸው። መሳሪያዎቹ ናቸው። እዚህ መጥቶ እንዲህ ያለ መሳሪያ መስርቶ አፍኖ የኖረ ቡድን ትግራይ ውስጥ ምን አይነት ነገር ሊኖር ይችላል? እዚህ የነበረውን አቅም ሁሉ ጠቅልሎ እኮ እዛ ነው የወሰደው። ስለዚህ ያን ህዝብ አፍኖ ይዞታል። ይህንን ህዝብ ነፃ ለማውጣት የመጀመሪያው በዛ ህዝብ ላይ እንዳትፈርዱ የሚያደርጋችሁ ነገር ምንድን ነው ካልሽኝ፣ የኔ እናት አንቺ እዛ ቦታ ብትቀመጪ ምን ታረጊ ነበር? ወይም ደግሞ እናንተ ህወሓት እዚህ ስልጣን ላይ እያለ ምን እያደረጋችሁ ነበር የሚለውን ጥያቄ ነው የምጠይቀው። አብዛኞቻችሁ ፈርታችሁ ዝም ብላችሁ ነበር። አይዶን ብሌም ብሌም አላረጋችሁም። አሁንም ስለፈራነ ሰው ዝም ስላለ ደፍሮ የተናገሩ ምን እንደመጣባቸው ስለምናውቅ በትግራይ ህዝብ ላይ ማንፈርደው። ኤግዛክትሊ ኤግዛክትሊ። እዚህ ሆነን ዝም ያለን ሰዎች ትግራይ ህዝብ ላይ ብሌም ማድረግ አንችልም። ትግራይ ህዝብ ላይ ብሌም እንዳናረግ ደግሞ ወይም ደግሞ የትግራይ ህዝብን ምን እናርግ ብለን ስንል የመጀመሪያው ነገር ትጥቁን አስፈታ። ትጥቁን ስናስፈታ ምናርጋል? ፍሪዝ ነው። ከዛ በኋላ ህዝብ የመረጠውን ይሁን።
አይ ኖ የትግራይ ህዝብ ዲስኮኔክትድ ነው። ምንም አይነት መረጃ አልነበረው፣ ምንም አይነት እንትን አልነበረውም። ነገር ግን ሃይማኖቱን አልቀየረም አይደል? አዲስ ሃይማኖት መቼም አልፈጠረም። በሃይማኖት ያለውን ትስስር አልቀየረም፣ በባህል ያለውን ትስስር አልቀየረም፣ ቋንቋውን አልቀየረም፣ እሴቱን አልቀየረም። ይሄ ማህበረሰብ ከህወሀት በፊት ነበር፣ ከህወሀትም በኋላ ይኖራል። ይሄ እኛ የምናምነው ሎጂክ ነው። ህወሀት ከእኔ በፊት አልነበርክም ከእኔ በኋላም አትኖርም ነው የሚለው። እንግዲህ የትኛው ሀሳብ ትክክል ነው የሚለውን ነገር በቀጥታ የምናየው የምንለከ ነው። ለዚህ ግን ይቺያቺ አሁንም ዞረን ዞረን ሰርክል የምናደርገው ትጥቅ ጦር መሳሪያው ከሌለ ከዛ እስቲ እኩል እናውራ ነው። ከዛ ማዕቀብ ነፃ ካወጣኑ ህዝቡን እስቲ ሀሳቡን ነፃ በወጡ አካባቢዎች እኮ ህዝቡ ማህበረሰቡ እኮ እንትኑ እየገለጽ ስሜቱን እያንጸባረቀ ነው። ህወሀት ከመምጣቱ በፊት ነው የአማራን ህዝብ የሚያውቀው። ህወሀት ከመምጣቱ በፊት ነው የአፋርን ህዝብ የሚያውቀው። ህወሀት ከመፈጠሩ በፊት ነው የኤርትራን ህዝብ የሚያውቀው። ህወሀት ካለፈም ከሄደም በኋላ ወይም እያለም ደግሞ ያ ነገር ይቀጥላል። ዋናው ነጥብ ምንድን ነው? በጦር መሳሪያ አግተሽ፣ በጦር መሳሪያ አፍነሽ፣ ያንን ማህበረሰብ አስገድደሽ፣ የራስሽን አመለካከት ብቻ ኢምፖዝ አድርገሽ ለመቀጠል የምታረጊው ጥረት መቆም አለበት። ህዝቡ ነፃ መውጣት አለበት የሚለው ነገር ነው የሚታየው። እኔ እንግዲህ እዚህ ጋር የመለየት ስራ መስራት አለብን ብዬ አስባለሁ። ምናልባት ጦርነቱ ከመጀመሩ በፊት አንተም እንደምታውቃቸው በዩኒቨርሲቲ ደረጃ አስተማሪዎች፣ ፕሮፌሰሮች፣ ረዳት ፕሮፌሰሮች ተብለው የፖለቲካን ሳይንስ ሲተነትኑ የነበሩ በርካታ ምሁራን በክልሉ ሚዲያ ስለ ጦርነቱ ድል አድራጊነት፣ ስለ በአዲስ አበባ መፍረስ፣ ስለ ኢትዮጵያ አለመቀጠል ሲተነትኑ ነበረ። ነገር ግን ጦርነቱም ተካሄደ፣ ህገወጥ የሆነው እርምጃም ተወስዶ በሰሜን እዝ ላይ እስካሁን የሰማነውን ውድመት፣ እልቂት ሁሉ አየን ሰማን። የነዛ የፖለቲካ ተንታኞች በተለይ የክልሉ ማለት ነው፣ ዛሬ ይህንን ውጤት ሲያዩት ልክ እንዳስታጠቁት ውትድርናውን፣ ጦርነቱን፣ ድል አድራጊነቱን አሳምነው እንዳስታጠቁት፣ እንግዲህ የታጠቀው ኃይል በክልሉ ነው ያለው፣ ወጣቱ፣ ወላጆቹ፣ ቤተሰቦቹ መዳፍ ላይ ነው ያለው እና በዛ ልክ እንዴት ትጥቁን ለማህበረሰቡ፣ ለወላጆቹ፣ ለቤተሰቡ በማስረከብ እጁን በመስጠት ወደ ሰላማዊ መንገድ መምጣት መቻል ማድረግ አይቻልም ወይ? ይህንን ማድረግ ብንጀምር ብዙ ጊዜ እንደምናገረው እኔ ሌላ ጊዜ ሲዋጉ እንግዲህ እጅ መስጠት ለጠላት ብለው ነው የሚያስቡት፣ የተነገራቸውም እሱ ስለሆነ። አሁን ያሉበት ሜዳ ግን ህዝባቸው ያስታጠቃቸው ነፃ እናወጣሃለን ያሉት፣ ነገር ግን ከነፃ ከማውጣት ይልቅ ወደ እልቂት የመሩት ህዝብ ጉያ ውስጥ ነው ያሉት እና ይህም በማነጻጸር በሰላም እጃቸውን ለማህበረሰቡ ቢሰጡ፣ መሳሪያቸውን ለማህበረሰቡ ቢያስረክቡ፣ ማህበረሰቡ ደግሞ ቀጣይ ስራውን ከመከላከያ መንግስት ጋር ቢሰራ አቋራጭ መንገድ አይሆንም ወይ ሰላሙን ለማምጣት? እንዴት አለበስ እነዚህ ሰዎች እንዴት ነው የተመለመሉት? እነዚህ ሰዎች እንዴት እኔ እኮ ቅድም ያልኩ የዩኒቨርሲቲ አስተማሪዎች ካድሬዎቹ ግን የእነሱ አስተዋጽኦ አለበት። አቤ ግን ትልቁ ችግር ቤቱ ጋር መሰለሽ የተመለመሉበት መስፈርት ህወሀት እነዚህን ሰዎች ለይቶ አምጥቶ ወደፊት ያቀረበበት መስፈርት ምንድን ነበረ ብለሽ ስትይ ነው። አሁን ቲፒካል ማታ ቁጭ ብዬ እያየው የነበረውን ነገር አምና በዚህ ሰዓት ምን ሲባል እንደነበር ነው። ቆይ ምናልባት በደንብ አድርገህ ሀሳቡን እንድትነግረን የተመለመሉበት መንገድ አብዛኛዎቹ የገጠር አካባቢ ተወላጆች መሬት እንደሚሰጣቸው፣ ደሞዝ እንደሚደረግላቸው፣ ምክንያቱም የዛኔ የነበሩት ወጣቶች ምንም አይነት የስራ እድል የላቸውም፣ የቤተሰብ ጥገኞች ናቸው። ነገር ግን የተለያዩ አጋጣሚ የሚያስፈልጋቸው ገንዘብ ከህወሀት እንደሚሰጣቸው የተነገራቸው ናቸው። እንግዲህ ችግሩ የማህበረሰቡን የወጣቱን ችግር በዚህ መንገድ ህወሀቶች ወይም ካድሬዎቹ እንደሚቀርፉላቸው ነግሯቸው ነው ወደ ትጥቅ ያመጧቸው። ስለዚህ ለመፍታት እነዚህን ተመልሰህ ማየት ነው የሚያስፈልገው። አንድ የህወሀት አይደለም አሁን ሌላ ተቃዋሚ አረና ነኝ ምንድን ነው የሚል ልጅ ነበረ። ለምሳሌ ያኔ አረና ነበረ። አዎ እኔ ኢንተርቪው ሳደርገው የነበረ ልጅ አንድ ልጅ ስሙን መጥቀስ ስለማልፈልግ ነው። ያ ሰው ለምሳሌ እንዴት ህወሀት ምን ብሎ አባብሎት እንደነበረ ጠየኩት እና ህወሀት አባል እንደነበረ ሱዳን ሄዶ እንደነበረ ከዛ እንደምና በጣም የገረመኝ ነገር አበኝ ወደ ህወሀት ሲያስገባኝ አንድ ከደደቢት ማይክሮ ፋይናንስ ገንዘብ እንደሚሰጠው አነገረኝ። አንድ አለኝ ሁለት አልኩት። ሁለተኛው ጋምቤላ ሄዶ የኢንቨስትመንት መሬት እንደሚሰጠው አቢ ይህንን የህወሀት ምልምል ካልሆንሽ በስተቀር ማንም አያስበው ማለት
ዝም ብላችሁ እስኪ አንድ አዲስ አበባ ከተማ ነዋሪ እዚች አዲስ አበባ ሰሙሄር እንደዚህ አድርጌ እንዲያርግ ብሎ ያስባል እንጂ ጋምቤላ የኢንቨስትመንት መሬት ይሰጠኛል በሚል ተስፋ ወጥቶ ቴሌቪዥን ላይ ወጥቶ ሲያወራ ተገኘ። በቃ ችግር ነው የሚሆነው። ሁለተኛ ነው ይሄ ኢንቨስትመንት ብለሽ የምትይው ትግራይ ውስጥ ተሰጥቶች ለምሳሌ እዛ ወልቃይት አካባቢ ተሰጥቷል አክቹዋሊ እሱ እንዳለ ሆኖ ትግራይ ውስጥ እንዴት ተደርጎ ቢባል እኮ አንድ ነገር ነው። እንዴ ጥቅም ትይዋለሽ፣ የጥቅም ትስስር ትይዋለሽ። ባንዲ ብድግ አድርጎ ከወልቃይት ወስዶ ከዛ ይወስደሻል፣ ጋምቤላ ይወስድሻል፣ ከጋምቤላ ልማት ባንክ ያመጣሻል፣ ከዛ የጥቅም ትስስሩ ነው። ይሄ እሴት መሆኑ ብቻ አይደለም እኮ አንድ በሞራል የላሸቀ ትውልድ ፈጥሯል። ግብተሻል? ከዚያ እኮ አምፀው ኖ ብለው የሚሄዱ ሰዎችን እንደ እብድ ነው የሚቆጥሯቸው። እንደ እብድ ማለት ነው። ይሄ ጥቅም ይቅርብኝ የሚልም ኖ የሚል እኮ በቃ ሌብነትን የሚጸየፈውን ሰው እንደ እብድ እንደ ሞኝ። ይሄ ደግሞ ከሌላው ኢትዮጵያ ክፍል በምን ይለያል ካልሽኝ፣ ኢትዮጵያ እናንተ 27 ዓመት ነው ያያችሁት። ህወሓት ይሄንን ኦልሞስት 40 ዓመት ነው ዴቨሎፕ ያደረገው፣ እጥፍ ነው የሄደበት። ይሄ ምን ማለት መሰለሽ፣ ኖ ብሎ ያለ ለምሳሌ ዶክተር አረጋዊ በርሄ ተደብድቦ ነበር እኮ ለቀብር ስነ ስርዓት ብለ ትግራይ ሄደው። የፈለገ ይሁን የፈለገ ይሁን የፈለገ ያህል ልዩነት ይኑርሽ፣ የቀብር ስነ ስርዓት ነው ይሉት፣ ቀብር ቦታ ነው። አንድ ሁለተኛ፣ አንተ የደገፍከው ፖለቲካ ፓርቲ ጠፍጥፎ የሰራው አይደል ዶክተር አረጋዊ በርሄ ነው። የሆነ ክብርማ ሊኖር ይገባል። ይሄ እኮ በቃ ቦተም ላይ ነው። ከዚህ በታች ወዴት ይወረዳል? ወደ መደብደብ ስቴጅ እኮ ለይቶልሻል። እነዚህ ነገሮች ያጂ ምን አይነት ማህበረሰብ ዴቨሎፕ አደረገ ብለሽ ለምትይው በቃ ይሄ ነው። ይሄ ማህበረሰብ ምንድነው ብለሽ ስትይ አርግ ስትይው ምንም አይነት ነገር ይሁን ምንም አይነት ነገር ያምጣ ምንም አይነት ተጽዕኖ ይኖረው ሰው ምን ይለኛል አይልም። ሞራል የሚባል ነገር የለም፣ ሼም የሚባል ነገር የለም። ማንኛውም ነገር ይናገራል። እንዲህ እያደረጉ ነው ማህበረሰቡን እያታለሉ የሚመጡት። አሁን እነዛኑ ሰዎች ምን አርግ በላቸው ነው የምትይኝ? እንዴት ትጥቅ ብትፈቱና ምን ብለሽ ማለት እነዚህ ሰዎች ኢንፎርም አድርገ ብለሽ ኖ አይሆን ቨርቹ ሴቱ ምኑም የላችሁም። እነዚህ ሰዎች ህወሓት ያለግጥ ተጠቅሟቸው መጠቀም ያርቋቸው እንደ መስቲካ አኝኳኙ የተፋቸው ሰዎች ናቸው። እነዚህ ሰዎች ለምንም አይበጁም። ከዛ ይልቅ እኔና አንቺ እዚህ ጋር የምናወራው ነው የሚሻለው። አንድ መከላከያ መሬት ላይ የሚሰራው ነገር ነው የሚሻለው። ሁለት ሶስተኛ እንደ ሀገር ኢትዮጵያ እንደ ሀገር እኔና አንቺ እዚህ እንደ ግለሰብ የምናወራ ወሬ ለትግራይ ህዝብ ካልበጀ፣ ለትግራይ ህዝብ የማይበጅ ካልሆነ ምነው ባይኖርስ ባይበላስ ባይነገርስ ቢቀር? እኔህን ነው ማሙ። እኔ እዚህ ጋር የማወራው ለትግራይ ህዝብ የማይበጅ ነው። የማይበጅ ከሆነ አይዶ ነው ከዛ በኋላ ምንም ነገር የመናገር ሞራል የለኝም። እንዲሁ ለኢትዮጵያ ልጬ ለትግራይ ህዝብ ምናምን እንደዛ ብሎ ነገር ለኢትዮጵያ የሚበጅ ነገር ለትግራይ ህዝብ ይበጃል። ያ ካልሆነ ትግራይ ኢትዮጵያ ካልሆነ መቀጠል የለበትም። በመርህ ደረጃ ነው የምልሽ። ለኢትዮጵያ የሚበጅ ለትግራይ ህዝብ ይበጃል፣ ለትግራይ ህዝብ የሚበጅ ለኢትዮጵያ ይበጃል በሚል መርህ መሄድ አለበት። ይሄንን ስንሰራ ይህንን ሞራላችንን ፈጽሞ ሉዝ ማድረግ የለብንም። ህወሓት አስሬ አውርቶ የሚከሽፈው ለዛ ነው። ህወሓት አስሬ ሞክሮ የሚከሽፈው ለዛ ነው። እንደ ህወሓት አካሄድማ ቢሆን ኖሮ ጥቅምት አራት ኢትዮጵያ ፈርሳለች። ጥቅምት አራት ኢትዮጵያ የምትባል ሀገር አልነበረ ነው ሀገር የሚባል አልነበረ። እንደዛማ ቢሆን ኖሮ 250 ሺህ ጦር ይዘሽ በ44 ሺህ ሰራዊት አትሸነፊ። እንደዛም ያም ሰራዊት አልቆ ደቆ ወጥቶ ለቆ ከመጣ በኋላ ጥቃት ይዘሽ ሰሜን ሸዋ ድረስ ስትመጪ ህዝብ እሾክ የሆነው እሾክ የሆነበት ወያኔ ላይ ያ ኖ ብሎ ስላለ ነው። ያ አካሄድ ሮንግ ስለሆነ ነው። እሱ ብቻ አይደለም፣ የትግራይ ህዝብ ላይ በደል አልፈጸምንም ከሚል መርህ ነው። ትግራይ አንበድልም ከሚል መርህ ነው። እና አሁን ህወሓት ያወራል፣ በሰፊው ሲያወራ እንዳንዱ ሰዎች ይሰማል። ለምሳሌ ድጋግሞ ከማውራት ተነሳ ያደነዝዝሽና የምትቀበዩ ነገር ጦርነቱ ዓላማ የትግራይ ህዝብን ከመደረገጽ ለማጥፋት ነው ይልሻል። ገብቶሻል? እግዚአብሔር ይቅር ይበለኝና አዲስ አበባና ሌላ ኢትዮጵያ ክፍል ውስጥ የትግራይ 20 ምናምን ወይም ከዛም በላይ ፐርሰንቱ ህዝብ 25% ዋን ፎርዝ የሚኖረው ሌላ ቦታ የትግራይ ህዝብን ለማጥፋትና እንትንቴንቱና ክፋቱ ተንኮሉ ጥላቻውን ካለሽና እንደ ያ ከሆነ ሀሳብሽ ለምን እዛ ድረስ ትሄጃለሽ ነው ጥያቄ።
ምናልባት ከትግራይ የመውጣት አጋጣሚ ሲኖራቸው የሚመጣው የህብረተሰብ ክፍል ስታስብ ወደዚያ አለ እንደሚመጣው? ያ ዛስ ማይ ፖይንት እኮ ነው። አሁን ይኸውልሽ እሳቤው ሰው ደጋግሞ ከማውራቱ የተነሳ የማህበረሰቡን ያደነዝዝሻ የውሸት ያደነዝዝሽና ቀስ እያልሽ ትለማመጂውና ውሸቱን ጄኖሳይድ ይላል። እሺ ሰው እንዴት እድሜ ልኩ እንጂ በነገር ላይ ጄኖሳይድ የሚለው ሲፈራ ነው። የመጀመሪያ ጊዜ ጄኖሳይድ ማለት የጀመረው 97 ሲሸነፍ ነው። ምርጫ ሲሸነፍ ኢንተርሃውሚ ማለት ጀመረው። ሲያደነቁረን ቆየ። ያኔ የድንጋጤው ምልክት ነው። ያ ፍርሃ ሲፈራ ለራሱ ማፍራት እኮ አይደለም፣ የትግራይ ህዝብን ለማስፈራራት የሚጠቀምበት። የትግራይ ህዝብን ስታስፈራሪው ነው ህዝቡ ከጎንሽ የሚሰለፈው። በነገርሽ ላይ ፊር ፍርሃት ማለት የነጻነት ሌላኛው ገጽታ ነው። የአንድ ሳንቲም ሁለት ገጽታ የሚባል አለ። ነፃነትና ፍርሃት እንደዛ ናቸው። ፍርሃት ስትያዥ ቆፈን ነው ይይዝሻል፣ ያፍንሻል፣ ይዘጋሻል፣ ተገዢ አጎብዳጅ ያደርግሻል። ለጨቋኞች ተገዢ ፍርሃት የጨቋኞች መርህና መመሪያ ነው። ለራሳቸው ይፈራሉ፣ ሌሎችን ያስፈራራሉ። እንደዛ አድርገው ነው የሚሄዱ። ነፃነት የዲሞክራሲ የለውጥ መርህና መመሪያ ነው። ነፃነቱን ስጩ፣ ሰው በራሱ አስቦ ይኑር፣ ሰው በራሱ ይናገር፣ ሰው በራሱ እምነት ይመራ የሚለው ነው። በዚህ መሀል በፍርሃትና በነፃነት መካከል ያለችው ልዩነት ምድራት ያቺ ጦር መሳሪያ የምትለዋ ነገር ናት። አሁን እሷን ስታነሽለት ያኔ እኮ ነው ህወሓትና የትግራይ ህዝብ ለመጀመሪያ ጊዜ ከተፈጠሩ እንትና ህወሓት ከመጣ ጀምሮ ለመጀመሪያ ጊዜ በነፃነት የሚያወሩት ህወሓት ትጥቁን ይፈታለት ነው። እውነት ነው። የመጀመሪያው የሰላም የረፍት ቀን የሚባለው ቅድም ኤግዛክትሊ ያ ነው። ምክንያቱም ፊር በጣም አደገኛ ነው። ምክንያቱም ህወሓት በጣም ፈሪ ስለሆነ እና አስፈራርቶም ስለሚኖር እውነትም ፈጽሞ መስማት አይፈልግም። ከሰማይ ዘወልዱ ሰማይ የሆነ ነገር ያደርጉሻል። እና በዛ ሂደት ውስጥ ስለመጣን ያንን ሂደት እያየን መሄድ መቻል አለብን። እና አይ ሆፕ ድርድሩም ምኑም እንዘሚንታይም ቅድም ያልኩሽ የዚህ የብሔራዊ ምክክር ኮሚሽኑ አካሄድም አንደኛ እነዚህ ህመሞች፣ ቁስሎች የሚያክም በዚህ ባለፉት ሁለት ዓመታት የተፈጠሩ ክፍተቶችን የሚሞላ ይሆናል ብዬ ተስፋ አደርጋለሁ። እውነት ነው። ምናልባት እንግዲህ አንዲት ሀገር እንድትለማም እንድጠፋም የወጣቱ አስተዋጽኦ ወሳኝነት አለው ብለን እናምናለን። እና ስለ ወጣቶቹ ነበር እስካሁን ያወራ ነው። ወጣቶቹ እጃቸውን ቢሰጡ ለማህበረሰባቸው ነው፣ መሳሪያውን ደግሞ ቢጥሉ ብለን ያልነው ወደ ልማት እንዲገቡ የአገሪቱም ወሳኝ ጉልበት ስለሆኑ። ከዚህ አንጻር የአፍሪካ ወጣቶች ፎረም በአዲስ አበባ ሲካሄድ ነበረ። በዚህ በፎረሙ ውስጥ የተለያዩ ሀገራት ወጣቶች በዚህ መድረክ ላይ ተገኝተዋል፣ ሀሳባቸውን ገልጸዋል። ምናልባት የኢትዮጵያን ሉዓላዊነት ከማስከበር አንጻር የመላው የአፍሪካ ወጣቶች እጅ ይኖርበታል ብዬ አምናለሁ። ምክንያቱም ብዙዎቹ አፍሪካውያን ወጣቶቹ ብቻ ሳይሆኑ አፍሪካውያን ኢትዮጵያን እንደ የነጻነት ሰንደቅ ዓላማ አድርገው የሚያምኗት የሚያስቧት ሀገርም ስለሆነች ከዚህ አንጻር እዚህ አፍሪካ ፎረም ላይ የተገኙ ወጣቶች ሌላም ስለ አፍሪካዊነት ነጻነትም የሚያስቡ ታላላቅ ሀሳቦችም ተነስተዋልና በዚህ ዙሪያ ወደ ቀጣዩ ምዕራፍ ስንሸጋገር ኢትዮጵያውያንም ወጣቶች አሁን የምንላቸው የትግራይም ወጣቶች የሰበሰበ ሌላ አዲስ ምዕራፍ ይመጣል ብለን እናስባለንና ትንሽ ስለ አፍሪካ ወጣቶች ፎረም የምትለን ነገር አንድ ነገር 1896 ላይ አድዋን ድል አረግንና አሸነፍንና ከዛ አፍሪካን ዙሪያችን ያሉ የአፍሪካ ሀገሮችን ከነሱ ነፃነትና እኩልነት ይልቅ ሄደንኛ አውሮፓኖች ጠረጴዛ ላይ ተቀመጠ ብቻችንን እና ከአርባ ዓመት በኋላ ያ ነገር ፈጽሞ እንደማያዋጣ በተግባር በክህደት አሳዩን። 1936 ማለት በፈረንጆቹ አቆጣጠር ነው የማወራው። የአድዋውን ቅማቸውን ከአርባ ዓመት በኋላ በደንብ አድርገው ተበቀሉን። ያኔ ሲበቀሉን 1936 ላይ ፋሽስት ሲወረር ማለት ነው። ማንም አልደረሰልንም፣ ማንም ከጎናችን አልነበረም። ዜን ከዛ 27 ዓመት ነው የፈጀብን። ትምህርት የወሰድነው ትምህርት ምንድን ነው? እሱ ወዳጆቻችን፣ አብረን የምንኖረው አጋሮቻችን፣ ጎረቤቶቻችን ናቸው፣ አፍሪካዎች ናቸው። ከነጮች ጠረጴዛ፣ ከነጮች ሜዳ ይልቅ የአፍሪካ ነፃነትና አንድነት መስበክ አለብን የሚለው ግዴታ ነው የሆነብን። እሱን የጀመር ነው 27 ዓመት 1963 ደርሻለሽ። 1963 ላይ ኦኤዩ የተቋቋመ
ያቋቋም ነው ኤዩ ዛጋ ምንም ይሆነው የዓለምን ፖለቲካ ባይፖላር የነበረውን በሶቪየት ህብረትና ዩኤስኤ ላይ የነበረውን ባይፖላር የሆነው ወልድ መልቲ ፖላር የሚያደርግ ብዙሃንን የሚያደርግ አፍሪካ ራሷን ችላ እንድትቆም የሚያስችል ነበር። 1963 ጃንሆይ ሄደው እዛ ያቀረቡት ፕሮፖዛል አለ። ሁለት አፍሪካ ሀገራት የጸጥታው ምክር ቤት ቋሚ ወንበር እንዲኖራቸው ጠይቁበት ነው። ሁለተኛ አሜሪካና አውሮፓ የዚህ የኒኩለር አርማመንትን እንዲያቆሙ ጥያቄ ያደርጉበት ነው። ከእንዲህ ያለ ውድድር አጉል ውድድር አቁሙ፣ የኒኩለር ጦርነትን አቁሙ፣ ጥፋቱ የሁላችንም ነው። አንድ የአፍሪካውያን ነፃነትና እኩልነት ፍትህ ካልተከበረ ጦርነት አይቀሬ ነው ብሎ ያሉበት ነው። ያ እንደ ፕሮፌሲ የሚቆጠር ነው። ከስንት ዓመት በኋላ ትላንትና አምባሳደር ታዬ አጽቀሥላሴ ያደረጉት ንግግር እንደሚያሳየኝ ታውቃለች። 1936 ላይ ጃንሆይ በሊግ ኦፍ ኔሽን መቃብር ላይ ቆሞ የተናገሩት ነው። እሳቸው መቃብርን ኮፍን መጥተው ነው ሄዱት። መቃብር እንትኑ ሸፍነው ነው ሄዱት። አፈር አልብሰው ነው ሄዱት። የማን የሊግ ኦፍ ኔሽን እኛ ላይ ክህደት ፈጽሙ ማለት ነው። እንግዲህ አሁን ጊዜው ታሪካዊ አጋጣሚ እንግዲህ ካለፈ በኋላ ነው የሚታሰበን እንጂ በእርግጠኝነት ምንግርሽ አምባሳደር ታዬ አጽቀሥላሴ በቀደም ዕለት ያደረጉት ንግግር ልክ ጃንሆይ 1936 ካደረጉት ንግግር ጋር በጣም ተመሳሳይና ተቀራራቢ ነው። እሱ ብቻ ሳይሆን ጃንሆይ 1963 በኒውዮርክ የተባበሩ መንግስታት ጠቅላላ ጉባኤ ላይ የተናገሩ ንግግር ነበር። እኩልነት፣ ፍትህ፣ የአፍሪካ ወንድሞቻችንን እኩልነትና ፍትህ ካላረጋገጣችሁ ጦርነት አይቆምም፣ እኛ አፍሪካ መዋጋታችን አይቀርም፣ ጥሩ ነገር መጥፎን እንደሚያሸንፍ ሁሉ እኛም እናንተን ማሸነፋችን አይቀርም ብለን እናምናለን ያሉት ይሄ ፊርም ኮሚትመንት ነው። ዛሬ እያደረግን ያለን ሆነ እሱ ነው። ጠቅላይ ሚኒስትሩ ባለፈው ይህን አስበው ሽልማት ሰጡ። ያ በጣም ሊመሰገን የሚገባ ወደ ቀለባችን እየተመለስን እንደመጣ አንድ ማሳያ ነው። እሳቸውን ብቻ ሳይሆን በዛ በፎርፋዘርስ የሚባሉት ዋና መስራቾች የሚባሉ ቤተሰቦቻቸው ማሰብ የተከፈለልን ዋጋ መስጠት ያንን ነገር ማሻሻል። ግን ይሄም አሁን ወዴት እየሄድን ነው? ልባር ጌ 1963 ላይ ቆመን ወደኋላ ብታይ እስከ 36 ከዛ 1889 አድዋ ድረስ ወሰድኩሻል። ወደፊት ስትሄጂ ቪዥን 2063 አለ። ለምሳሌ 1963 ላይ ቆመን ነው ወደፊትም ወደ ኋላም የምናየው። 1963 ያቺ በኢትዮጵያ ኮር ፖይንት ነው። ይሄ ለአፍሪካ ህብረት የተመሰረተበት የተባበሩ መንግስታት ሄደን ንግግር ያደረግንበት የዓለምን ፖለቲካ ቅርጽ ይዘት ዲፋይን ሊያደርግ የሚችል ሚና የተጫወትንበት ዓመት ነው። ያ እነዚህ ልጆች አሁን ትላንትና ጠቅላይ ሚኒስትሩ ጋር ሄደው ስብሰባ አድርገው ንግግር ሲያደርጉ የነበሩ እነዚህ አፍሪካ ወጣቶች በቀጣይ 40 ዓመታት ውስጥ የአፍሪካን ብልጽግና ሊያረጋግጥ የሚችል ሚና የሚጫወቱ ናቸው። ባለፈውም ብዬሽ ነበር ይሄ ነገር ኦኬ፣ ከቴዲ ጋር ስናወራ ምንድን ነው ያልኩት? ጃንሆይ ድሮ ምንድን ነው ያደረጉት? የአፍሪካ ወጣቶችን ሰብስበው አዲስ አበባ ዩኒቨርሲቲ መጥተው ስኮላርሽፕ ሰጥተው አሰልጥነው ልጆቹ ያስተማሯቸው ልጆች ከስንት ዓመት በኋላ የአፍሪካ መሪዎች ሆነው አፍሪካ ሀገራቸው ነጻ ወጥተው መጡ። አፍሪካ ህብረት መስራች ሆነው መጡ። ዛሬ ጠቅላይ ሚኒስትሩ ጋር ትላንትና እዛ ስብሰባ ላይ የነበሩ ሰዎች በቀጣይ ከአርባ ዓመት በኋላ የዛሬ አርባ ዓመት የአፍሪካ ህብረትን መቶኛ ዓመት ሲከበር የአፍሪካ ብልጽግና ተከብሮ በሚከበርበት እለት አይዝ ከነዛ ውስጥ ሙሉ ለሙሉ ላይሆን ይችላል፣ ግን አብዛኞቹ በዚህ ትላንትናው ስብሰባ ላይ የታደሙ የአፍሪካ መሪዎች ሆነው ይገኛሉ ብዬ ተስፋ አደርጋለሁ። ይሄ ደግሞ እንግዲህ አሁን እዛ ጋር የሆነው ብቻ ሳይሆን እዚህ ጋር የምናወራውም ለታሪክ ይቀመጥና ያኔ በታሪክ ላይ የምና ይሆናል። ምክንያቱም ጃንሆይ ያኔ አዲስ አበባ ዩኒቨርሲቲ አምጥተው ሲያስተምሯቸው ለብዙዎች እውነት አይመስልም ነበር፣ ለብዙዎች ሌላ ነገር ነበር የሚመስለው። ነገር ግን እሳቸው አዲስ አበባ ዩኒቨርሲቲ አምጥተው ስኮላርሽፕ የሰጧቸው የአፍሪካ ልጆች መሪ ሆነው መጥተው አገራቸውን ነጻ ያወጡ ሰዎችና አፍሪካ ህብረትን የመሰረቱ ሰዎች እንዳሉ ሁሉ ነገም ይህን ስልሽ እንግዲህ መታወቂያ ከመስጠትም ይጀምራል። ለማንዴላ መታወቂያ የሰጡት ጃንሆይ 1961 ነው መታወቂያ የሰጡት የኢትዮጵያ መታወቂያ። ያችን መታወቂያ ተጠቅሞ ነው የተጓዘው። ያችን መታወቂያ ተጠቅሞ ነው ዓለምን ይዞረው። ያችን መታወቂያ ተጠቅሞ ነው ወደ መሪነት መጣው። በዛች መታወቂያ ምክንያት ነው 27 ዓመት ታሰረው። 27 ዓመት
ያቺ መታወቂያ ተጠቅሞ ነው ልክ ከእስር ቤት በወጣ በማግስቱ አዲስ አበባ የመጣው። ግብቶሻል? ያቺ መታወቂያ ነው ማንዴላን የወለደችው። ያቺ መታወቂያ ናት ዛሬ ዞራ ዞራ ኢዶ አፍሪካና ኢትዮጵያ ግንኙነት ብቻ ሳይሆን ምናልባትም ድርድሩ እዛ እንዲካሄድ ምክንያት የሆነችው ልትይዝ ይቻላለች። እና በጣም ሲግኒፊካንት ነው ነገሮች እንደዚህ ትናንሽ ብለሽ የምታያቸው ነገሮች እንደዚህ አገርና ታሪክ የሚቀይሩ ይሆናሉ ተስፋ አደርጋለሁ። መልካም፣ ወደ መጨረሻው ርዕሰ ጉዳያችን እናልፋለን። እንግዲህ ነገ ታስቦ ወይም ተከብሮ የሚውለው የጥቅምት 24ቱ ከሁለት ዓመት በፊት በሰሜኑ የሀገራችን ክፍል የሰሜን እዝ ላይ የተፈጸመውን ጥቃት እናስታውሳለን። እንግዲህ በዚህ ዕለት መቼ ማንረሳውን በሚል መሪ ቃል መሪ ሀሳብ ይከበራል እና ይሄ ታሪክ ከዚህም በኋላ እንደሚቀጥል ነው። ምክንያቱም የሀገርን ሉዓላዊነት ይጠብቅ የነበረ የኢትዮጵያን ሕዝብ በተለይ ደግሞ የትግራይን ሕዝብ ሲጠብቅ ሕጋዊ ያልሆነ እርምጃ እናውቀዋለን። ምናልባት ይህንን ታሪክ እንዲፈጽሙ የተገደዱ ወጣቶች እኔ ስለነሱ ትንሽ ልበልና ወደ ማጠቃለያው እናልፋለን። ይህንን ድርጊት እንዲፈጽሙ የተላኩት ወጣቶች በተለይ ደግሞ በትግራይ የፖለቲካ ታሪክ ላይ ምንም አይነት እውቀት የሌላቸው ወደኋላ ተመልሰው የሀገር ሉዓላዊነት ከኢትዮጵያዊነት አንጻር ሲገለጽ ብዙም የታሪክ ትርክቱን የማያውቁ በተሳሳተ መረጃ አሁን ያለውን አስተሳሰብ የተሰረጸባቸው እንዲይዙ የተደረጉ ወጣቶች ናቸው። ምክንያቱም አመራሩ ህወሓት ነው። ህወሓት ደግሞ ከ67 ዓመተ ምህረት በፊት ያለውን የኢትዮጵያን ታሪክ ለራሱም አይፈልገው ከዚህም በኋላ ላለው ትውልድ ማስቀጠል አይፈልግም እና በተሳሳተ የታሪክ ትርክት ውስጥ ያሉ ወጣቶች የፈጸሙት ስህተት ነው ብዬ አስባለሁ። ይህንን ምናልባት ታሪኩ እንዳለ ቢቀጥልም ያንን አስተሳሰብ ግን መቀየር የምንችልበት ብዙ እውነት አለ ብዬ አስባለሁ። አንዱ ምንድን ነው፣ በእኔ እምነት በቅርቡ በአካል ያገኘኋቸው የቀዳማዊ ወያነ ታሪኩ ላይ የነበሩ ሰው ምናልባት በአካልም በህይወት ማግኘት የሚቻል አይመስለኝም ነበር፣ ግን አገኘኋቸው። ልዑል ራእሲ መንገሻ በአካል አግኝቻቸዋለሁ እና ያኔ እሳቸው የ13 ዓመት ልጅ ሆነው የታሪኩ ላይ የነበሩ ሰው ናቸው። ያኔ እኔ የሰማሁት ታሪክ እስከዛሬ ድረስ ስለ ቀዳማዊ ወያኔ ከተነገረኝ ውጭ ምናልባትም ካነበብኳቸው መጽሐፍቶች አንጻር በትክክል በአካል ታሪኩ ላይ የነበረው ሰው ማግኘቴ ሌላ ምዕራፍ እንድገልጥ አድርጎኛል እና ከዚህ አንጻር የተለያዩ ሀሳቦችን የተለያዩ የኢትዮጵያ በተለይ ደግሞ የትግራይ የፖለቲካ ትርክቶችን በሚዲያ ለማስተማር ያው ዝግጅታችን እያጠናቀቅን እንገኛለን። አንደኛውም እንተ ሀገር ያው አርብ 11 ሰዓት ላይ የሚቀርበው ከዚህ በኋላ በዚህም ዙሪያ የባለታሪኮቹን ታሪክ እውነታዎችን ለዛ ትውልድ በመንገር ወደምንፈልገው የታሪክ ትርክት እንዲመጡ የራሳችንን ጥረት እናበረክታለን። ነገር ግን ትላንት የነበረው የኢትዮጵያ ታሪክና ህወሓት በሰሜን እዝ ላይ የፈጸመው ስህተት በዚህ ትውልድ እንደውም ከተጠያቂነት የሚያነሳው የታሪክ ትርክቱ መሳሳት ነው ብዬ አስባለሁ። ፈጻሚዎቹ ወጣቶች ናቸው፣ ብዙ ታሪክ የማያውቁ ናቸው። እንዲፈጽሙ የገፏቸው ግን ያ ድርጊት እንዲፈጸም አይደለም፣ ኢትዮጵያም እንድትፈርስ በሚዲያዎቻቸው ሲሰብኩ የነበሩ አመራሮች ናቸውና የዚህ ጉዳይ ባለቤትም ተጠያቂም የአመራሩ ድርሻ ይሆናል ማለት ነው። ወደ ማጠቃለያ እንምጣ። እንግዲህ ነገ ስለምናከብረው ጥቅምት 24 እዛ ላይ ማጠቃለያ ስጠ። አዎ፣ ቅድም ያልኩሽ የእዝ ሰንሰለት ላይ አድርጋ ታድርግ መርህ ላይ የሚመራ ነው። መከንት ብያልኩሽ ወታደር ምንድን ነው ሲል የሆነ የራሻ መጽሐፍ አለ። ወታደር ምንድን ነው ሲል አለቃው አድርግ ያለውን ነገር የሚያደርግ ነው ይላል። የውትድርና ፕሪንስፕልም ያ ነው። በሽታው ያለው አመራሩ ላይ ነው። ያ በሽታ በዛ ልክፍት የተለከፈ ቡድን ስልጣን ከያዘና ጦር ሰራዊት ማዘዝ ከጀመረ በጣም አደገኛ ነው የሚሆነው። ፋሽስት ጣሊያን እዚህ ድረስ የመጣው ለዛ ነው፣ ሌላ ምንም አይደለም። መቶ ወረራ የፈጸሙ እብደት ስለሆነ ነው። በቃ ልክ እንደዛ። ከዛ መተው የሚዋጉ ሰዎች አሁን እነሱ የሚሞቱ ናቸው። ከላይ አንዴ ከተበላሸ በቃ ማቆማችም። ኤኒዌይ በሰሜን እዝ ላይ የተፈጸመው ብለሽ ላልሽው ያ ትልቅ ክህደት ነው፣ ህመም ነው። እሱ ብቻ ሳይሆን ሀገር ነበር የፈረሰው። ሁሌ ጣሊያን እኛን ወሮን 5 ዓመት ተቀምጦ ከዛ በሽታ ብዙ ረጅም በሽታ ያተረፈልም ቢሆንም በተለይ ከኤርትራ ጋር ተያይዞ የተፈጠረው ልዩነት አንዱ መንስኤ የዛ ወረራው እንደሆነ እንዳለ ሆኖ
ነገር ግን ሁሌ ስጠይቅ የነበረው እንዴት ሀገር ቀጠለች የሚል ነው። ያለ መንግስት ኖራ ከዛ በኋላ ሀገር ሆና እንዴት ትቀጥላለች? እሱ አንድ ሚስጥር ለነበ አሁን በሰሜኒዝ ከተጠቃም በኋላ አንድ ያየነው ነገር ምንድን ነው? ሀገር ባዶ እጇን ቀርታ ሳር ቅጠሉን ይዞ ሰው እንዴት ተዋግቶ ሀገር መታደግ እንደሚችል በአይናችን አይተናል። በአይናችን ማለት ነው። በዚህ ትውልድ የታየ ታሪክ ነው ያለው። ዓለም ሁሉ ፊቱን አዙሮብን ኦነግ ሸኔና ወያኔ አዲስ አበባ ገቡ እያለ ሲጨፍርብን የነበረበትን ጊዜ ነበር። በ44,000 ጦር ይዘሽ እንዴት ህዝቡን ሞቢላይዝ ማድረግና ወታደር ማለት ተዋጊ ማለት ህዝቡ እንደሆነ የምታዩም በዚህ ነው። እንዴት ሰው ከየሰፈሩ ወጥቶ ሄዶ ተዋግቶ ሀገሩን መታደግ እንደቻለን በተግባር አይተናል። ይሄ በታሪክ ይቀመጣል። ይሄ የኢትዮጵያ ታሪክ ሆኖ ይሄዳል። በዚህ ሂደት ውስጥ መስዋዕት የከፈሉ በዚህ ሂደት ውስጥ በተኙበት ስለታረዱ ወታደሮቻችን፣ ዜጎቻችን፣ ንጹሐን ጭምር ያው እንደ መስዋዕት ኢትዮጵያ የመስዋዕት ሀገር ናት። ኢትዮጵያ እንደ ሀገር የቀጠለችው በመስዋዕትነት ነው፣ በእነሱ መስዋዕትነት ነው። ያንን መስዋዕትነትን ዋጋ እንሰጠዋለን፣ እናከብረዋለን። ነገም የምናደርገው ያንን ነው ብዬ ነው የምለው። በጣም አመሰግናለሁ። የዛሬውን በዚህ እናብቃ። ክቡራትና ክቡራን ተመልካቾቻችን ስለ ሀገር ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። We'll be right back.